ኦ ያ እሺ ጓደኞቼ እንደምን አላችሁ? ባለፈው እንግዲህ የጀመርነውን የፊደላትና የቃላትን ትምህርት እንቀጥላለን። በዚህኛው ክፍለ ጊዜ እኔና እህቴ አንድ ላይ ሆነን እናስተምራችኋለን። ተከታተሉን። ተማሪ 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 አሳማ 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 ከበሮ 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 ወንዝ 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 ዘውድ ዘውድ ዣንጥላ ዣንጥላ የብስ ደመና ጀልባ ገመድ ጠለዘ ጳጳስ ፀሐይ ፈረስ ፓስፖርት ኦ ያ እሺ ጓደኞቼ እንደምን አላችሁ? ባለፈው እንግዲህ የጀመርነውን የፊደላትና የቃላትን ትምህርት እንቀጥላለን። በዚህኛው ክፍለ ጊዜ እኔና እህቴ አንድ ላይ ሆነን እናስተምራችኋለን። ተከታተሉን። ተማሪ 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 አሳማ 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 ከበሮ
ዣ ዣንጥላ ዣ ዣንጥላ ዣ ዣንጥላ የ የብስ የ የብስ የ የብስ ደ ደመና ደ ደመና ደ ደመና ጀ ጀልባ ጀ ጀልባ ጀ ጀልባ ገ ገመድ ገ ገመድ ገ ገመድ ጠ ጠለዘ ጠ ጠለዘ ጠ ጠለዘ ጨ ጨረቃ ጨ ጨረቃ ጨ ጨረቃ ጳ ጳጳስ ጳ ጳጳስ ጳ ጳጳስ ጸ ፀሐይ ጸ ፀሐይ ጸ ፀሐይ ጸ ፀሐይ ፈ ፈረስ ፈ ፈረስ ፈ ፈረስ ፓ ፓስፖርት ፓ ፓስፖርት ፓ ፓስፖርት ኦ ያ ኦ